كتولت كتماي بوديتينا أوني منورا زي صدونو أني من ناقرة وكزيابير يترقل لي نقر بمجمريا لمدراتشن لولايتا أنتان سلسطة أمسقنا وانا مكنياتهم يهو لاتشن نقوات أروك كزيابير زند يمتفتا أنت سلهونك እግዚአብሔር ዘመንህን ሁሉ ይባርከው ቤትህን ቤተሰቦችህን ልጆችህን ይባርከው ከፍ ይበሉ እግዚአብሔር ሆይ በጌታ በኢየሱስም ስለዚህ ቤተሰብ አመሰግናለሁ በመቀጠል እኔ የምመሰክረው እግዚአብሔር ያደረገልኝ ነገር ነው በ2013 ሐዋሳ ተገናኝተን ነበር በዛን ጊዜ አንተ ጸልይህልኝ የሆነን ልጅ ነገር አለ የልጆችን ፎቶግራፊ ጀህጄ ነበር እግዚአብሔር ልጆችን ሁሉ በመልካም ሁናቴ ያስተማራቸው ነው በዛ ማህከል አንዷን ደሞ ጌታ መርጧል የጌታ ልጅናት አሜሪካን የመሄድ እድል የሰጣትን እየጸለይኩ ነበር ጌታ ኢየሱስ ዘንድሮ በዶክተሬት አስመርቋታል يانتا صلوتو تيتنو لجوشش تباركو علالك زيابير لجوشين باركاتشو كاريوشو من دي باركو تسليلي عند هلتانيا نگر دمو بالفو زي ولايتا غبيتش هجينا بار كزي ودي كفلو يامينا بار عانتا صليك اللي زيت كباهن يمياقات اللي ከእግሬ አንስቶ እዚ ግማሽ ጎኔ ነበር የሚያቃጥለኝ እሱም በጌታ በኢየሱስ ስም ተፈውሻለሁ መጽሐፍ ቅዱስ ከመስክረነታቸው የተነሳ ድል ነሱ ይላል ይሄንን ትንሽ ነው ብዬ አላቆይም ብዬ ነው የመጣሁት አሁን ደግሞ የእግዚአብሔር ሰው መሆነህን ጌታ ባንተ ላይ መስራቱን ስለማቅ ትንሽ ክስ ነገር ስለነበረ እሱንም ይሄ ክስ እንዲፈርስ የውሸት ክስ ነው እውነት አይደለም የውሸት ክስ እንዲፈርስ እንድትቃል እንድታወጣልኝ ፈልጋለሁ ሃሌሉያ አባ እንደዚህ ነው የምትለሶ ገስታውስ ገብታ የአምስት ልጆቿን ፎቶ በአንዴ አንስታ እንደዚህ ስታሳይ እንደዚህ ነው ያልከው ከልጆችሽ መካከል እቺ አንዷ ሴት ልጁ ቦታ በክብር ተቀመጣለች ከሁሉ ምትበልጣው እሷ ናት ብላውሽ አሁን በዚህ አመት አሜሪካ ላይ አንተ ቃል እንደተናገር የመጀመሪያ ዶክትሬቷን ሀበሻ ናት ከዘዞም ከዚህ ምድር ወጣ በአሜሪካ ላይ ተመርቃለች በዶክትሬት ትራለ እባካችሁ ለጌታችሁ ሁሉም ሰው ቆሞ ያጨብጭብ እሱ ብቻ አይደለም ለረጅም ዘመናት በዚህኛው ጎን በጥራሽ መተኛት አልችልም ያቃጥለኛል መተኛው በዚህኛው ነው ወይም በጀርባይ ነው ተሰቃየው አመንኩት ለሌላ ጉዳይ መጣው ምንም አላልኩም ሐዋርያው እንደ እኛው ፓርት ነው አው የኩላሊት ኢንፌክሽን አለብሽ ከዛሬ ጀምሮ ምንጩን አድርቅ ያለው አለ ለብዙ ዘመናት ተኝቼ ማላውቀው ከዛ ማታ ጀምሮ የሰላም እንቅልፍ ተኛው ትላል ማታቱ ለጌታችሁ ሁሉ ሃሌሉያ እስቲ በእድሜ እናት ይሆናችሁ ቁሙ እስቲ በእድሜ እናት ይሆናችሁ እንደነሽ እግዚአብሔር ሆይ በዚህ ኢባክ በዚህ ማታ ሳውዝ አፍሪካ ግባልኝ በይ ሳውዝ አፍሪካ ግባና ግባና ህ ባጀት ተቆረጠ ህ ባጀት ባጀት አው ብርት መጀመሪያ ቲሊ ሲላክ ነበር ቲሊ ይወት አ እኔ ኮዛ ታማለች ልጅ ነው ማያ ሳውዝ አፍሪካ ላይ አው ታማ ታማ ያለችው ነይ ቶሎ ይሄ ኩና كيجش اندما اوردش امين ايه تنسى كيجش اغزابير هوي بسي اغزابير هوي سيابير هوي عشان نافي تشنافي عشان نافي تشنافي
የለበትንክስ የለለበትንክስ መንከራተት የለብኝ መንከራተት የለብኝ ዛሬ ማታ እጸልያለሁ እጸልያለሁ ባስናቀችና ባሰለፈች ሃሌሉያ ኦ ኢየሱስ አሜን እሺ ባሰለፈችና ባስናቀች ማህ ጣልቃ ግባና ጣልቃ ግባና ክሱን ዝጋና ክሱን ዝጋና ይሄን ልቀበላት ይሄን ልቀበላት አሜን አሜን ልቀበላታለሁ ማና ስሙ አሷ አሰለፈች አንቺ ማነሽ አስናቀች ክሳላችሁ ፋይሉን ዘግቻለሁ ለጌታ ክብር ይሁን እሺ ለምንታለው እሺ ማህሰብን ፈታ ማንበረን ሰበረው የዳጥ ፈትነ አንዴ ደመሰሰው ተነ ለጻወት ሳለ ኢትዮጵያ ብቻ እንዲጸልልኝ በራእይ አንተን ታያለች በራእይ አንተን ስታይ ከተናገርካት በኋላ ከጀርባው ቆመ በራእይ ከጇ ላይ መግል ነገር ይፈስና ፈውሷ ኢትዮጵያ እንዳለ አመነች ስትነሳ ለሊት 9 ሰዓት ነው ወደ ኢትዮጵያ ፕሮሰስ አድርጋ መጣች እንደመጣች የሆነ ጓደኛዋ ጋር ሄደች ቤተሰቧ ጋር መምጣት አልፈለገችም ቀጥታ ገስታው ስትገባ እንኳን ከውጭ ሀገር በሰላም መጣሽ አልካት የመጀመሪያው ከዛ በኋላ እንደዚህ አልካት አምባ ካንሰር ተፈውሰሻል ቀለበት አድርጋ ነበር እጇ ላይና ይሄ ያንቺ አይደለም ሌላ አያሏል እሷ ያንተታ ጉዞ ጀምራ ወደ ደቡብ አፍሪካ እየሄደች ከመንገር ተመልሳ አንተ እንደተናገርከው ከሳምባ ካንሰር ተፈውሳ ተመርምራ ቼክ አድርጋ ሌላ ትካር አንተ እንደተናገርከው የመጀመሪያው ቀርቶ እንደገና ይሄው አግብቼ ከባሪ ሆነ የጉበት በሽታ ታማሚ ነበር አንተ ጋር ይመጣል አንተ ጋር ሲመጣ አይኑ ቢጫ ነበር እጆቹ ሙሉ ቢጫ ነበሩ አፉ ሙሉ ቢጫ ነበር ያበቃለት ጉዳይ ተስፋ የተቆረጠበት ጉዳይ አንተ እንዲያልከው አትሞትም ነጻ ተወጣለህ አልከው ከዛ በፊት ጉበት በሽታ አለብ ያለው ዶክተር ጋር ሄዶ ሲመረመር ምንም አይነት በሽታ የለብም ነጻ ነው ተባለ ለጌታ ደስ ያለው ያጨበጨባ እህ በፊታቸው የምታቁ ሰው ደግሞ ሲታይ ያምራል ወፍራም ነው ግን ከባሪ ሆነ የግፊት በሽታ ታማሚ ነበር ይሰቃያል በጣም ይጨነቃል ሙሉ ሰውነቴን ይቆጣጣራል አለ በሽታው ሲነሳ ጭንቅላቴን ያመኛል እጆቼን ያመኛል ነርቬን ሙሉ ይቆጣጣራል እጨነቅ ነበር አንተ ጋር ገስታውስ መጣው ከዛሬ በኋላ ከግፊት በሽታ ተፈውሳል አልከኝ ከዛን ጊዜ በኋላ ተፈውሼ ቀረው ተመርምር ያለው የለም ይላል ለጌታ ደስ ያለው ሰው በጉባኤ መካከል ነብይ ጉሩም ካገለገለ በኋላ ዘር የምትዘሩ ይሄ ስንት ነው አለን ይሄ ስንት ነው ስል አራት ነው አው አራት ነገር የምትፈልጉትን አሁን አውጁ በላችሁ ላይ ዘር ከመዝራታችሁ በፊት አራት ነው አውጁ በላችሁ ላይ አለ አወጅን እኔ ቤት አልኩኝ ወዲያው ቤት ብዬ ቆጠርኩኝ ልክ እኔ ምንም የለኝም በኪሴ ውስጥ የነበረው 400 ነው በኔና በህይወቴ መካከል ያቺን አምጥቼ ዘራውን በ400 ብር በዚህ ከተማ የሚገርም ቤት አግኝቻለሁ ነው